ሰላም ሰላም ጤና ይስጥልን የተከበራችሁና የተወደዳችሁ የዲ.ኤስ ነርሲንግ ኤግዛም ኤክሰርሳይዝ ሴንተር ቲዩብ ተከታታዮች በሙሉ እንዴት ናችሁ? እንደምን አላችሁ? በያላችሁበት ሰላማችሁ ተትረፍርፎ ብዝት ትበልልኝ እያልኩ ዛሬ collections of exit exam and licensure exam practice ፓርት 1 ይዤላችሁ መጥቻለሁ ማለት ነው። እንግዲህ እነዚህን ኤግዛሞች ፕራክቲስ ስናደርግ እነዚህን ኤግዛሞች ፕራክቲስ በመናደርግበት ሰዓት እባካችሁ በማስተዋል ተረጋግታችሁ ማየት ነው። ከዚህ በፊት ምናልባት ሞክራችሁ ኤግዚት ኤግዛም ይሁን ላይሰንሸር ኤግዛም ያልተሳካላችሁ ልጆች ተረጋግታችሁ ምንድነው ክፍተቴ እንደዚህ አይነት ኬስ በሚመጣ ሰዓትስ እንዴት ነው አንደርስታንድ ማድረግ ያለብኝ የሚለውን እንድትወስዱ ነው። ስለዚህ አንድ ጥያቄ በትክክል ከተረዳችኋት ለብዙ ጥያቄ መንገድ ያሳያችኋል። ባይዘው እዚህ ጋር ይሄንን ጥያቄ ነው ኤግዛም ፕራክቲስ አድርግላችሁ እናንተ እንድትሸመድዱት አይደለም። ሽምደዳን ሪከመንድ አላረግም በጭራሽ ማለት ነው። ግን ምንድነው ኮንፊደንስ ፉል ሆናችሁ ሂደቱን ይዛችሁ በኮንፊደንስ ገብታችሁ ስትሰሩ ውጤት የማግኘት እድላችሁ ሰፊ ስለሚሆን ያንን ነው በእናንተ ክሬት ማድረግ የምፈልገው ማለት ነው። ሌላኛው አዲስ ደግሞ ኔክስት ለምትፈተኑ ተማሪዎች ካሁኑ ይሄንን እድል ተጠቅማችሁ በደንብ ራሳችሁን ሬዲ ማድረግ ጭንቅላታችሁን ማሳመን ያለባችሁ ጥያቄውን አልሰራውም ሳይሆን በዚህ መንገድ ፕራክቲስ አድርጌ ጥረት አድርጌ አልፋለሁ የሚል ነገር ሳይኮሎጂካሊ እናንተ ሬዲ ሆናችሁ መጠበቅ ይኖርባችኋል ማለት ነው። ኤግዛሞችን በተለያየ ዳይሬክሽን ሰርቼላችኋለሁ በተለያየ አማራጮች ሰርቼላችኋለሁ። ዛሬ ደግሞ የተለያዩ ጥያቄዎችን ከያሉበት አንድ ከሆነ ቦታ አንደኛውን ከሆነ ቦታ ያመጣው ጀስት ለማስታወስ ሰፖርት እንዲያደርግላችሁ ኮሌክት አድርጌ አብረን ፕራክቲስ የምናደርግ ይሆናል ማለት ነው። ሶ ሁሌም እንደምንለው ለቻናላችን አዲስ ለሆናችሁ ሰብስክራይብ፣ ላይክ፣ ኮሜንት ኤንድ ሼር ማድረጋችሁን አትርሱ። Okay, collections of exit exam and licensure exam practice part 1 ዛሬ ማለት ነው። Okay. A 31 years old female goes to hospital for acute illness with vomiting and diarrhea. The healthcare told her about her health problem, procedure, complications and other option of intervention. However, she refused the procedures or treatment and health providers respect her idea. This shows that which principle of professional ethics: A. Autonomy, B. Beneficence, C. Non-maleficence, D. Veracity. ምን ማለት ነው? ምን እያለ ነው ጥያቄው? A 31 years old female የ31 ዓመት ሴት ልጅ goes to hospital ወደ ሆስፒታል ሄዳለች for acute illness with vomiting and diarrhea ድንገት በአጣዳፊ ህመም ያስታወካትና ተቅማጥ ይዟት ወደ ሆስፒታል ሄዳለች ማለት ነው። ማን? የ31 ዓመት እናት ማለት ነው። The healthcare told her ለሷ ሄልዝ ፕሮፌሽናል ወይም ደግሞ የጤና ባለሙያዎች ጤና ተቋም ላይ ነገሯት። ምንድነው የነገሯት? about her health problem ስለ ጤናው አሁን ያጋጠማት ችግር ምን እንደሆነ፣ ፕሮሲጀር ምን ሊሰራላት እንደሚያስፈልግ፣ complication ምን መዘዝ ሊያስከትል እንደሚችልና and other options of intervention ስለዚህ ሌላ ደግሞ ህክምና አማራጮችን እንዳሉ በግልጽ ነገሯት ማለት ነው። Okay, so however ይሁን እንጂ ማለት ነው ግን እንደማለት ነው she refuses the procedure of treatment and the procedures of the treatment. She refused the procedure of the treatment.
ስለዚህ የሚሰራላትን ለህክምና ተብሎ የሚሰራላትን ፕሮሲጀር አልፈልግም አለች። ሪፊውዝ ማለት መቃረን ማለት ነው። አንዳንድ ሰው ሰርጀሪ ልትሰራ ነው ኦፕሬሽን ልንሰራ ስለሆነ ምናምን በምንለበሳት እምቢ የሚሉ ሰዎች አሉ አይደለ? ጀስት እንደዛ እሷም ህክምናውን ተቃወመች ማለት ነው። ግልጽ ነው። ኤንድ ሄልዝ ፕሮቫይደር ሪስፔክት ሄር አይዲያ የጤና ባለሙያው ደግሞ የሷን ሐሳብ አከበረላት። ዚስ ሾውን ዛት ይሄ የሚያሳየው which principle of professional ethics የተኛውን ፕሮፌሽናል ኤቲክስ የተኛውን የፕሮፌሽናል ኤቲክስ ፕሪንሲፕል ነው የሚያሳየው። ኤ አውቶኖሚ፣ ቢ ቤኔፊሰንስ፣ ሲ ነን ማሊፊሰንስ፣ ዲ ቬራሲቲ። አውቶኖሚ ነው አይደለ? ዘ አንሰር ዊል ቢ ኤ አውቶኖሚ ነው። አውቶኖሚ ማለት ሰልፍ ዲተርሚኔሽን፣ አንድ ሰው የራሱን ጉዳይ በራሱ የመግለጽ መብት አለው አንድ ታማሚ። ቤኔፊሰንስ ዱዊንግ ጉድ ቲንግስ ጥሩ ነገር ለሱ መስራት። ነን ማሊፊሰንስ አቮይዲንግ ሃርም ነው። ቬራሲቲ ትሩዝ ቴሊንግ ስለሆነ ሰልፍ ዲተርሚኔሽን ኢዝ ኦር አውቶኖሚ ኢዝ ዘ ኮሬክት ፕሪንሲፕል ፎር ዚስ ፔሸንት ማለት ነው። ስለዚህ ትክክለኛው ኢቲካል ፕሮፌሽናል ፕሪንሲፕል አንድ ሰው እታከማለሁ አልታከምም የማለት መብቱን የተቀመጠው ፕሪንሲፕል በአውቶኖሚ ነው። አውቶኖሚ ነው የሚገልጸው ማለት ነው። ሶ ዘ አንሰር ዊል ቢ ኤ ይሆናል ማለት ነው። ኦኬ ኦኬ A 35 years old female presenting with tiredness, heat intolerance, weight loss, excessive appetite, palpitation, muscle weakness, tachycardia, auscultation, breath sound is appreciated. The most single diagnosis is A. Hypothyroidism, B. Hyperthyroidism, C. Thyroiditis, D. Graves disease. So አሁን እዚህ ጋር ማወቅ ያለባችሁ ባይ ዘ ዌይ በኢንዶክሪን ዲስኦርደር ላይ ማለት ነው ኮመንሊ ጥያቄ ላይ የሚመጡት ሃይፖታይሮይዲዝም እና ሃይፐርታይሮይዲዝም ነው። ዶንት ፎርጌት ባይ ዘ ለዩዋቸው ሁለቱን። ሶ ዘ ቲፒካል ሲምፕተም ፎር ሃይፐርታይሮይዲዝም ግን ሂት ኢንቶለራንስ የሚል ቲፒካል ሲምፕተም ይዞ ይመጣል። ግን ሃይፖታይሮይዲዝም በሚሆንበት ሰዓት ደግሞ በተቃራኒው ኮልድ ኢንቶለራንስ የሚል ነገር ይዞ ይመጣል። በተለያየ መተምረት በተለያየ ዳይሬክሽን ተጠይቋሉ። ግን ሃይፐርታይሮይዲዝምን ሲጠይቅ ሂት ኢንቶለራንስን ጥሎ አልመጣም ጥያቄው። ሃይፖታይሮይዲዝምን ሲጠይቅ ኮልድ ኢንቶለራንስን ጥሎ አልመጣም። ሶ ሃይፐርታይሮይዲዝም ኢዝ ዘ ኮሬክት አንሰር ይሆናል። ሂት ኢንቶለራንስ ሙቀትን መቋቋም አይችሉም። ኮልድ ኢንቶለራንስ ሲሆን ደግሞ ሃይፖታይሮይዲዝም ነው የሚሆነው የታይሮይድ መጠን በሰውነታቸው ውስጥ ሲያንስ ማለት ነው። ሶ ዘ አንሰር ዊል ቢ በቀላሉ ቲፒካል ሲምፕተም ስለሆነ ሃይፐርታይሮይዲዝም ነው ማለት ነው። ስለዚህ ሃይፖታይሮይዲዝም ሃይፐርታይሮይዲዝምን እንዳትረሱ በተለያየ ዳይሬክሽን ስለሚጠየቁ ማለት ነው። ሶ የዚህ መልስ ቢ ይሆናል ማለት ነው። ኦኬ ዘ አዘር a 45 years old man presenting with morning stiffness lasting more than half an hour, fever, weight loss, fatigue in the past 1 week. On physical examination, there is simultaneous symmetrical joint swelling at peripheral joints like finger, wrist, toe, ankle, and lymph node enlargement. Even on the wrist, the pain is not relieved. The CBC result indicated less hemoglobin level. What is medical diagnosis? A. Rheumatoid arthritis, B. osteoarthritis, C. gouty arthritis, D. osteocalcine. ምንድነው እዚህ ጋር አሁን ኦስቲዮአርትራይተስ ሪያማቶይድ አርትራይተስ እና ጎቲ አርትራይተስ ሲባል እንዴት ነው? ይሄ ጎቲ አርትራይተስ ዩሪክ አሲድ አኩሙሌሽን ነው ባይዘው ጆይንት ላይ ማለት ስፔሻሊ ሄድ ማለት ላርጅ ቶ አካባቢ ትልቋን የእግራችን ጣት አካባቢ በጣም የሚያሳብጥ የጆይንት ህመም ነው። ይሄ የሪህ በሽታ የምንለው ማለት ነው። ሪያማቶይድ አርትራይተስ ግን ምንድነው? ጆይንት ዲዚዝ ሆኖ የመገጣጠሚያ ችግር ሆኖ ምን ያደርጋል? ግራውን ኢልቦ ካጠቃ ቀኙንም ያጠቃል። ግልጽ ነው። እግራችን ላይ አንዱን ጉልበት ካጠቃ ሌላኛውን ጉልበት ያጠቃል። ሲሜትሪካል ነው።
ጆይንት ፔን ሆኖ ሲሜትሪካል ነው። ሲሜትሪካል ማለት በግራ ካለ በቀኝም በራሱ ይኖራል። በእጃችንም በግራ ካለ በቀኝም ይኖራል። ሶ እንደዛ አይነት ነገር የሚነግራችሁ ከሆነ the answer will be rheumatoid arthritis ይሆናል ማለት ነው። ኦስቲዮአርትራይተስ ኦስቲዮክላስቲን ያው ከአጥንት ጋር ተያይዞ ስለሆነ እነሱ አይሆኑም ማለት ነው። ይሄ ከጆይንት ወይም ደግሞ ከመገጣጠሚያ ጋር ስለሆነ rheumatoid arthritis ይሆናል ማለት ነው። Okay. A 17 weeks of gestational age woman came with complaint of heavy vaginal bleeding and severe abdominal cramp. She has no ANC follow-up. During examination, cervix dilated and partial expulsions of product of the conception. What type of abortion can be diagnosed for the patient? You see, አሁን እዚህ ጋር A incomplete abortion, B inevitable abortion, C missed abortion, D threatened abortion. አሁን እነዚህ አቦርሽኖች በተለያየ ዳይሬክሽን ይጠየቃሉ። ዛሬ A ላይ ያለችው ብትመጣ ነገ B ላይ ያለው C ላይ D ላይ። ስለዚህ እነዚህን መለየት አሁን ነገ ላይ 17 ዊክ የሚለው 14 ይሆናል። ነገ ላይ ይሄ እንደዚህ ሆስፒታል መጣች የሚለው ሌላ ሆስፒታል፣ እንደዚህ ሆስፒታል መጣች የሚለው ሌላ ጤና ጣቢያ፣ ጀስት ኤከሊት የተባለች እናት መጣለች የሚለው በሌላ ስም ቀይሮ፣ ግን ምልክቶቹንና የኬዙን የሚገልጸውን ምልክት መቀየር አይቻልም። መቀየር የሚቻለው በሌላ ኮንሰፕት ውስጥ ማስገባት ብቻ ነው። ስለዚህ ኤክስ ካልን ዋይ ብለን መስራት እንችላለን፣ ዋይ ካልን ዜድ ብለን ጥያቄዎችን ማምጣት እንችላለን። ግን እነዛን ጥያቄዎች ለመጠየቅ ከፈለግን ግን እነዛን ጥያቄዎች የሚገልጻቸውን ዲስክሪፕሽን ሌላ ቦታ መውሰድ አይቻልም። እርግጠኛ መሆን ያለባችሁ ማለት ነው። ሶ ለዛ ነው በማስተዋል ጥያቄውን አንድ ጥያቄ በአግባቡ ከሰራችሁ ለሌላው ጥያቄ መሰረት የሚሆነው ለዛ ነው። ኦኬ ይሄን ነገር እንድትወስዱና ተረጋግታችሁ እንድትሰሩ ባይ ዘ ዌይ በዚህ አጋጣሚ ሪከመንድ ላደርጋችሁ ፈልጋለሁ ማለት ነው። ኮንፊደንሳችሁን አትጡ። ስለዚህ ያ ነው አንዳንድ ጊዜ ለፌለሪቲም ሊገጥመን የሚችለው። ብዙ ጊዜ ተማሪዎች ይለፋሉ፣ ያነባሉ፣ ጥረት ያደርጋሉ። ከዛስ ፈተናው ሲደርስ ኮንፊደንሳቸውን ያጣሉ። ዲስተርብ የመሆን ነገር፣ የመጨናነቅ ነገር፣ እንደዛ አይነት ነገሮች ይታያሉ። ኖ ያነበብኳትን በአግባቡ ካልሰራኋት እኮ ሌላ ቦታ ነው የምትሄደው። ስለዚህ ቫልዩለስ ነው የምትሆነው። ምንድነው ዋጋ አይኖራትም ማለት ለምን አንብቤ ያለው ኦኬ ይሄን ነገር ግን የግድ ወደ ውጤት መቀየር አለብኝ። ሶ ሃው እንዴት ነው የምቀይረው? የያዝኩትን ነገር እኮ በኮንፊደንስ መቀየር ካልቻልኩኝ ኮንፊደንስ ካጣው መቀየር አልችልም፣ ማስቀመጥ አልችልም፣ ምሰራውን ነገር አላውቅም፣ ሁሉም ይመሳሰላል ማለት ነው። የያዝነውን በስነ ስርዓት እንትን ለማድረግ ማስተዋል፣ መረጋጋት፣ ማየት ጥያቄው እሺ የሚመጣበት ቦታ ላይ የት ነው የሚመጣው? ምን ቶፒኮች ላይ ፎከስ ያደርጋል? እነዛን ቶፒኮች ለይተን እናውጣ። ግልጽ ነው። በዚህ በግልጽ ነግራችኋለሁ በተቻለኝ መጠን ማለት ነው። እና ልላችሁ የፈለኩት ምንድነው ጀስት እነዚህን እየለየን ምንድነው ማንበብ ያለብኝ መታወቅ አለባቸው። እንዴ ሰው በዝም ብሎ አያነብም፣ ማንበብ የለበትም። ሶ ምንድነው መነበብ ያለበት? ሶ ሙያን የሚመስል ነገር ምንድነው መታወቅ ያለበት? ሶ ፐብሊክ ፓርት ደግሞ እኛ ማወቅ ያለብን ምንድነው? ግልጽ ነው። እንደ ነርሲንግ ሊደርሺፕ ምንድነው መታወቅ ያለበት? እንደ ነርሲንግ ሊደርሺፕ እንደዛ ካወቅን እንደ ሪሰርች ደግሞ እንደ ሪሰርች ሜተድ ምንድነው መታወቅ ያለበት? ስተዲ ዲዛይን ላይ እነማን ናቸው መታወቅ ያለባቸው? ሳምፕሊንግ ቴክኒክ ላይ እነማን ናቸው መታወቅ ያለባቸው? ዩሲ እንዴት እንደሚታወቁ እነዛን በሊስት ማስቀመጥ። ነርሲንግ ሊደርሺፕ ላይ ያሉ ነገሮች እነማን ናቸው ኤግዛም ላይ ኮመንሊ የሚከሰቱት? ፕሮፌሽናል ኤቲክስ ላይ እነማን ናቸው እዛ ጋር ሊጠየቁ የሚችሉት? ባዮስታቲክስ ላይ ሜን ሞድ ሚዲያን ከሆነ እነዛ ምን ማለት ናቸው? እንዴት ነው የምለያቸው? ዩሲ እንደዚህ ማውራት ነው። ሜዲካል ሰርጂካል የሚጠይቅ ወይም ነርሲንግ ፕሮሰስ ፎከስ አድርጎ የሚጠይቅ ከሆነ ነርሲንግ ፕሮሰስ የሚባሉት አምስቱ ነገሮች እነማን ናቸው? ከዛ እነዛን ሊስት ካወጣን በኋላ ፕላኒንግ ላይ ምንድነው ከኛ የሚጠበቀው? ፕራዮሪታይዝ እንዴት ነው ላደርግ የምችለው? ፕራዮሪቲ ነርሲንግ ዲያግኖስ ካላይ እንዴት ነው ፕራዮሪታይዝ ማድረገው? ነርሲንግ ዲያግኖስ አይነቶች ደግሞ እነማን ናቸው? አክቹዋል እና ፖቴንሻል ኮመን ከሆኑ አክቹዋሊ ምንድነው ሊሰራ የሚችለው? ፖቴንሻል ሲባልስ ምን ማለት ነው? ኦኬ ኢምፕሊሜንቴሽን ወይም ደግሞ ነርሲንግ ኢንተርቬንሽን የምንለው ነገር እንዴት ነው እንደ ነርስ ደግሞ ኢንተርቬን ልናደርግ የምንችለው? ምንድነው እዛ ጋር ችግሩ ምን እንደሆነ ከታወቀ በቅድሚያ ምንድነው ሊሰጠው የሚችለው? እንዴ ይሄንን ማሰብ እኮ ነው። ባይ ዘ ዌይ ይሄን ነገር ለምሳሌ ሁላችንም አንድ እናውቃለን ብዬ የምለው እኔ የሆነ ነገር ቸግሮኝ ከሆነ ለዛ ነገር መፍትሄው ምን እንደሆነ በቅድሚያ ምን ማድረግ እንዳለብኝ አስባለሁ። ግልጽ ነው። አስባለሁ ማለት
ከህመም ወጣ ብለን ብናየው ራሱ ማለት ነው የሆነ ነገር የሚያስቸግረኝ ከሆነ አም ሂውማን ቢንግ የሆነ ነገር ልፈልግ እችላለሁ ግን ያስፈልገኝ ነገር ምን ለማድረግ ነው ምኑን እንዲያጠፋልኝ ነው ሶ የሚያስፈልገኝ ነገርስ ደግሞ ምንድነው እለየዋለሁ ሶ አንድ ሰውም ደግሞ ታሞ ከመጣ ሶ ይሄ ነው ህመሙ እሺ በቅድሚያ ደግሞ ምንድነው ማድረግ ያለብኝ we should be think be wise by the way ከሸመደድን ነው ጉድ ምን ነው እንጂ ሐሳብ አይዲያ በደንብ ከያዘ ይሰራል ምንም እንትን አይደለም by the way ሞክሩት በዚህ መንገድ ጥረት አድርጉ ያለፉ ልጆች ነቅተዋል ማለት አውቀዋል ጥሩ ውጤት ሰቅሎ ምናምን ጥሩ ውጤት ያስመዘገቡ ልጆች ገብቷቸዋል ሂደቱ እናንተ አልገባችሁም ሳይሆን አካሄድ ማስተካከል ብቻ ግልጽ ነው ሼፕ ማድረግ ነው ራሳችንን በዛ መንገድ እንድትሄዱ በዚህ አጋጣሚ ሪከመንድ ላደርጋችሁ ፈልጋለሁ ይሄን ሁሉ ባይዘው እንትን የሚለው አንድ ሰው የሆነ ግብ አለው እና ያንን ግብ ቢያሳካ አትሊስት የሆነ ተማሪ ከሆነ ቦታ ይሄን ቪዲዮ ያያየ ነው እና ይሄን ቪዲዮ ሲያይ ግን አትሊስት አላማ ኖሮት ነው ይሄን ቪዲዮ የከፈተው ሶ መቀየር አለበት ያንን ስለማሰብ ነው ግልጽ ነው አላማዬም በእውቀት የተገነባ እውቅና ያለው የጤና ባለሙያ ማፍራት ስለሆነ ማለት ነው ስለዚህ አለፍኩ የሚል ዜና ሰማ በጣም ነው ደስ የሚለኝ በነገራችን ላይ አልተሳካልኝም ሲባል ኦኬ ኔክስት ተሳካል ግን ያመኛል እውነት ለመናገር that's why ያንን ክፍተት ግን ቀይረን ወደ ፓስ ማርክ መቀየር ፕሊዝ ስለዚህ በዚህ መልኩ ምን እንድታረጉ ሪከመንድ አደርጋችሁ ለመሰላችሁ አንዳንድ ጊዜ ጥያቄዎቹን ስናያቸው በጣም ቀላል ናቸው አይዲያ ብቻ መረዳት ነው ሐሳባችሁን ደግሞ ሐሳቡን እንድትረዱ ደግሞ በተለያየ መንገድ ቀስ ብዬ ያሳያችሁ እያንዳንዷን ነገር እኮ ትራንስሌት ያደርጉ ነው ግልጽ ነው ያ ማለት ሰው ሎካሊ እንኳን ቀይሮ ተረቶ እንዲይዝ ማለት ነው ከዛ ይሄን ተከገባችሁ ጀስት አንባችሁ ተረረም አድርጋችሁ ማለፍ ነው እኮ እኔን ለእናንተ ለማስረዳት እንደዚህ የምደክመው እናንተ ደግሞ ነገ ላይ ራሳችሁ ስትሰሩ በቀላሉ አንደርስታንድ አድርጋችሁ እንድታልፉ በዚህ መንገድ ማለት ነው ያ ነው ሜቢ እንትን ያደርገኝ ሶሪ ያው በአጋጣሚ አድቫይስም ባረጋችሁ የሚጠቅማችሁ ልጆች ትኖራላችሁ ምናልባት መንገድ እንትን ያለባችሁ ልጆች አስተካክላችሁ ተወስዳላችሁ የሚል ሁሌም ግምት ስላለኝ ነው ወደ ጥያቄ ይገባለው ማለት ነው ኦኬ 17 weeks of gestational age አሁን የ17 ሳምንት weeks of gestation ይላል አይደል gestational age ማለት የህፃኑ ልጅ እድሜ ማለት ነው ማህፀን ውስጥ ያለ ህፃን ልጅ እድሜ 17 ሳምንቱ ነው ኦኬ ሶ woman 10 ከጸነሰች 17 ሳምንቷ ነው woman ምን ሆነች came with complaint of heavy vaginal bleeding እሷ ሆስፒታል መጣች ምንድነው ኮምፕሌንቷ ችግሯ ምንድነው heavy vaginal bleeding ከባድ የሆነ የደም መፍሰስ አላት and severe abdominal cramp በጣም ከባድ የሆነ የሆድ ቁርጠት አላት ኦኬ she has no ANC antenatal care follow up ምንም ከጸነሰች እስካሁን ባለው ምንም ANC ክትትል የላትም አትሄድም ማለት ነው during examination examine በመተደረገበት ሰዓት cervix dilated cervixዋ ምን ሆኗል ዲያሌት ሆኗል ካፍቷል ማለት ነው and cervix ማለት የማህፀን ጫፍ በር ማለት ነው ወይ የማህፀን ጫፍ ማለት ነው ኦኬ partial expulsion of products of the conception ከጽንሱ የተወሰነ ፓርቱ ወጥቷል you see what type of abortion can be diagnosed for the patient ምን የትኛው ሊሆን ይችላል a incomplete abortion b inevitable abortion c missed abortion d threatened abortion so ዛሬ አንዱ ሊመጣ ነገ አንዱ ሊመጣ ይችላል ብያችኋለሁ so incomplete abortion ነው ለምን ከጽንሱ partial expulsion ያለው የተወሰነ ነው የወጣው ያላለቀ ነው ማለት ነው incomplete ነው complete ቢሆን ኖሮ ምን ሊሆን ነበር ስለዚህ full expulsion of conception አለው ማለት ነው ሙሉ በሙሉ የወጣ ነው missed abortion ማለት just fetus died in the uterus ሲሆን ነው threatened abortion ግን ትንሽ slight የሆነ vaginal bleeding ሊኖር ይችላል cervixu ግን closed ነው inevitable abortion ግን vaginal bleeding ሊኖር ይችላል ግን there is no conception of there is no expulsion of conception okay ከጽንሱ ምንም የወጣ ነገር አይኖርም so the answer will be a incomplete abortion ይሆናል ማለት ነው okay a 21 years old woman with no previous history of mental illness ስለዚህ የ21 ዓመት እናት with no previous history of mental illness ስለዚህ ምንም አይነት ህመም ከዚህ በፊት የአእምሮ ህመም የላትም come to clinic with what አሁን ግን ወደ ሆስፒታል መጣለች complaining hearing of persistent voice commenting all her action in the last 3 months ያለፉት 3 ወራት ምንድነው ድምጽ ተሰማለች ድምጽ በሌለበት ድምጽ እየሰማው ነው ያለች ነው እያንዳንዱ ስራ ላይ የሆነ ድምጽ ይሰማታል ምንም ሀገር ሰላም ነው ግን
ዝም ብላ ነው ድምጽ የምትሰማው ማለት ነው። በቃ እንደዚህ እየተሰማኝ ነው በምሰራው ስራ ላይ እንደዚህ እያደረገኝ ነው ብላ ድምጽ በሌለበት ድምጽ ሃሉሲኔሽን ይባላል ይሄ። ሶ 3 ወር ነው። Mental status examination revealed that she has what? Frequent derailment of speech and looks apathic. ይሄ ማለት derailment ሲባል inorganized የሆነ speech አለ። ግልጽ ነው። disorganized የሆነ speech አለ። inappropriate የሆነ thinking አላት። ስለዚህ የተዛባ የሆነ የንግግር የተዛባ አስተሳሰብ ችግር አላት እና ንግግሯ ኮሄረንትሊ እያወራች አይደለም። ድምጽም ትሰማለች። ይሄ ከጀመራት ግን 3 ወር ነው። What is the most likely diagnosis of this patient? A. Schizophrenia. B. Schizoaffective disorder. C. Brief psychotic disorder. D. Schizophreniform disorder. ምንድነው? አሁን እነዚህ አራቱ አንድ ላይ መጡ አይደለ? By the way ምንድነው? hallucination, delusion, disorganized speech ምናምን የሚባሉ commonly mental disorder ላይ ስፔሻሊ ከስኪዞፍሬኒያ ጋር ተያይዞ ያሉ ናቸው። ግን ትልቁ ነገር እዚህ ጋር ማየት ያለባችሁ ታይም ነው። ጊዜ በጣም ይታያል። ኦኬ ስኪዞፍሬኒያ እነዚህን አሁን የተጠቀሱትን ምልክቶች ራሱን ይዞ መጥቶ ግን ከ6 ወር በላይ መሆን አለበት። ምን ለመሆን? ስኪዞፍሬኒያ ለማለት ስኪዞፍሬኒያ ነው ልንል ከ6 ወር በላይ መሆን አለ። እሷ ግን ላስት 3 መንዝ ነው። ግልጽ ነው። ስኪዞ አፌክቲቭ ዲስኦርደር ደግሞ የስኪዞፍሬኒክ እነዚህ የተቀመጡትን ምልክቶችን ፕላስ ሙድ ዲስኦርደር ሲምፕተም መኖር አለበት። ይሄ ዲፕሬሽን ምናምን የመሳሰሉ ስለዚህ እነዚህ አይነት ነገሮች መገኘት አለበት ማለት ነው። እሱም አይሆንም ማለት ነው። ሲ ላይ ስንሄድ ብሪፍ ሳይኮቲክ ዲስኦርደር የዚህ ከላይ የጠቀስናቸው ምልክቶች ራሳቸው ኖሮ ግን እሱ እስከ 1 ወር ድረስ ብቻ ነው ሊቆይ የሚችል። እንደዛ ከጀመረ እስከ 1 ወር ድረስ ካለ ምንድነው? ብሪፍ ሳይኮቲክ ዲስኦርደር ነው። ስኪዞፍሬኒፎርም ዲስኦርደር ደግሞ ከ1 ወር እስከ 6 ወር ያክል ውስጥ የሚመጣ ከሆነ እሱ ስኪዞፍሬኒፎርም ዲስኦርደር ነው። ሶ ይሄ ምልክት እናትዋ ካሳየች ላስት 3 መንዝ ነው 3 ወር ነው አይደለ? ከ1 ወር እስከ 6 ወር ባለው ውስጥ ትገባለች። ስለዚህ ስኪዞፍሬኒፎርም ዲስኦርደር is the correct answer ይሆናል ማለት ነው። Okay. A woman was delivering her baby. እናት ልጇን ወልዳለች at 34 weeks of gestation በ34 ሳምንቱ ማለት ነው። Okay, immediately after birth ልክ እንደወለደች the baby became what? Lethargic እየደከመው ነው፣ ወደ unconscious እየሄደ ነው። does not cry እያለቀሰ አይደለም and has weak motor reflex ምንም አይነት ሪፍሌክስ የለውም ማለት ነው ልጁ። what is the most likely diagnosis for this condition? ምን ይመስላችኋል? A. hypothermia. B. hypoxia. C. asphyxia. D. hypoxemia. አሁን እዚህ ጋር አንድ እናት ልክ እንደወለደች አንድ ህፃን ልጅ ማልቀሱ የኤርዌይ ሪስፓይራቶሪ እንትኑ ኖርማል ነው ተብሎ ይታሰባል። ኖርማል ነው ማለት ካላለቀሰ ግን ችግር ነው። ሶ ካላለቀሰ ምንድነው? አስፓይሬት አድርጓል። ሙኮኒየም አስፓይሬት ወይም ደግሞ ከእናትዋ ያለው ፈሳሽን ገብቷል አፍኖታል ማለት ነው። ሶ ያ ደግሞ ምን ይባላል? አስፋይክሲያ ስለሚባል the answer will be C ይሆናል ማለት ነው። Okay. Staff members in one of the public hospital of Ethiopia. Staff members in one of the public hospitals of Ethiopia raised salary increment claim to the manager. The manager tried to convince the staff to continue their duties about the staff member resisted. At the end, the manager organized a task force and discussed with the health staff and agreed to work their regular time in the hospital and a part of their time in private clinics. Finally, the conflict is resolved. What is the most likely conflict resolution strategy applied by the manager? A. Resolution aftermath. B. Win-win. C. Loss-loss. D. Win-loss. አሁን ትልቁ ነገር win-win, loss-loss, win-loss እንዴት ነው የሚለውን እንታው ብቻ ነው። So, staff member in one of the public hospital. ስለዚህ staff member ነው አንድ ያው የሆነ መስሪያ ቤት ከሚሰሩ ሰራተኞች ውስጥ አንዱ ማለት ነው በሆስፒታል ላይ of Ethiopia raised salary increment claim to the manager. ስለዚህ ደሞዝ እንዲጨመርላቸው አነሳ፣ ጥያቄውን አነሳ ለማኔጀሩ ማለት ነው። the manager
try to convince the staff to continue their duties. ማኔጀሩ ምን አለ? ዱቲ ስራ እዛ ሆስፒታል ላይ ሰርቶ ኮንቪንስ እንዲያደርጉ እንዲያመቻቹ ነገራቸው። but the staff member resisted. staff member ግን ምን አለ? እምቢ አሉ ማለት ነው። ዱቲ ምናምን እንደዚህ ሰርታችሁ ምናምን በሚል አሳት እምቢ አሉ። ኦኬ at the end መጨረሻ ላይ አያችሁ ጥያቄው እኮ ታሪክ ነው በነገራችን ላይ ይተርክላችኋል። በቃ የሆኑ ሰዎችን አሳይን ያደርግና አስዩም አድርጎ አንዱን ማኔጀር ያደርጋል፣ አንዱን ደግሞ የተቋሙ ሰራተኛ ያደርገዋል። እሱ ጥያቄ ለማኔጀሩ አነሳለት ይላል። ጀስት ሆስፒታል ላይ የሚሰሩ ስራዎች ራሳቸውን ነው ኢሜጅ ማምጣት እኮ ነው። በቃ የሆነ ሚቲንግ ላይ እንደዚህ አይነት ጥያቄ ሊነሳ እንደሚችል ጀስት እንደዚህ ማሰብ። ሶ at the end ግን መጨረሻ ላይ the manager organized a task force and discussed with health staff and agreed to work their regular time in the hospital and part of their time in private clinics. መጨረሻ ላይ ከጤና ባለሙያዎችም ከጤና እንትኖች በመነጋገር ማኔጀሩ ምን አረገ መሰላችሁ? ዲዩቲ ምናምን ስሩ ምናምን ሲል ያልተቀበሉትም። ስለዚህ ምን አለ? መደበኛውን ሰዓታችሁን የተቀጠራችሁበትን ሰዓት ለተቋሙ አገልግላችሁ ከዛ በኋላ ትርፍ ሰዓታችሁን የግል ክሊኒክ ላይ ስሩ የሚል ነገር ፈቀደ። ኦኬ ፋይናሊ the conflict is resolved. ስለዚህ ግጭቱ በዚህ ተፈታ። What is the most likely conflict resolution strategy applied by the manager? ስለዚህ ምን አይነት ሜተድ ነው ማኔጀሩ የተጠቀመው ይሄን ግጭት ለመፍታት? A resolution aftermath, B win win, C loss loss, D win loss. አሁን እዚህ ጋር ሁለቱ አሸናፊዎች ናቸው። ምንድነው የሆነ ያለው? ስታፍ ሜምበሩ ጥያቄ ያነሳ፣ ጥያቄው ተመለሰለት። ስለዚህ ምንድነው የሆነው? መጀመሪያ ጥያቄው ስታፍ ሜምበሩ አነሳ፣ ጥያቄውን በሚጠይቅበት ሰዓት ሐሳብ አቀረበለት፣ አይሆንም ማለት ግን ማኔጀሩ ሌላ ሐሳብ በማምጣት ችግሩን ፈቶታል። ማኔጀሩም ምኑ ማለት ሰራተኛው ተስማምቷሉ፣ ተግባብቷሉ። ስለዚህ እንደዚህ ከሆነ ምንድነው ዊን ዊን ነው ማለት ነው። ግን አንዱ ተቀጥቶ አንዱ ቢያሸንፍስ ዊን ሎስ ይሆን ነበር ማለት ነው። ሁለቱም ደግሞ የሚያጡት ነገር ቢኖርስ ሎስ ሎስ ይሆን ነበር ማለት ነው። ሶ the answer will be win win ይሆናል ማለት ነው። Okay. A 3 years old child with complaint of change in social interaction and a repetitive behavior was brought to hospital. On assessment, the child loves to play alone, used multiple non-verbal behavior, plays with the same toys and did not speak words appropriately. What is the most likely diagnosis of this child? A. Down syndrome, B. childhood depression disorder, C. attention deficit, D. autism spectrum disorder. አሁን ሁሌ ነው እቺ ጥያቄ by the way ሁሉ ጊዜ most of the time የሚደገም ጥያቄ ነው ይሄ ጥያቄ ማለት ነው። ግን የኦቲዝም ስፔክትረም ኦቲዝም ናቸው ምናምን ሲባሉ ሰምታችሁ ከሆነ ህፃናቶች ምናምን እንትን የሚሉበት ቦታም አላቸው እና ኦቲዝም ያላቸው ህፃናቶች ምንድነው ምልክታቸው? loves to play alone ናቸው። ብቻቸውን መጫወት ይፈልጋሉ። ኦኬ and also did not speak words appropriately በአግባቡ ቃላትን አውጥቶ መናገር አይችሉም። ስለዚህ እነዚህ ህፃናት ምንድነው ሶሻል ኢንተራክሽናቸው የገለለ ነው፣ ብቻቸውን ነው እንትን የሚሉት፣ ይሄን ባህሪያቸውን ነው የሚያሳዩት። ሶ ይሄ ኦቲዝም ስፔክትረም ዲስኦርደር የሚባል ቲፒካል ማለት እነዚህ ቲፒካል ሲምፕተሞች ሪፕሬዘንት ወይም ኢንዲኬት የሚያደርጉት ኦቲዝም ስፔክትረም ዲስኦርደር ያሳያሉ ማለት ነው። ዳውን ሲንድሮም ምንድነው? ቻይልድሁድ ዲፕሬሽን ዲስኦርደር ምን አቴንሽን ዲፊሲት ምንድነው? ሌላ ጊዜ አራቱንም ሞር አስፈላጊውን ዲስከስ አድርግላችኋለሁ ማለት ነው። but the answer will be autism spectrum disorder ይሆናል ማለት ነው። Okay, the other in health center conflict arising between OPD case team staff on the issue of managing patient with COVID-19 infection. However, a head of health center wants to resolve the conflict by considering assertiveness and cooperation between parties. What is the most likely conflict resolution strategy used by the head? A. avoidance, B. collaboration, C. accommodation, D. competition.
you see አሁን እዚህ ጋር ምንድነው እያለ ያለው in health center ጤና ጣቢያ ነው conflict arisen ግጭት ተነሳ between OPD case team staff on the issue of managing patient with COVID-19 infection ከኮቪድ-19 ጋር በተያያዘ OPD ከሚሰሩት ግጭት ተነስቷል however ይሁን እንጂ a head of health center wants to resolve the conflict by considering what assertiveness and cooperation ስለዚህ ማኔጀሩ ደግሞ ይሄን ግጭት ለመፍታት ያሰበው በምንድነው በአሰርቲቭነስ እና ኮኦፕሬሽን ነው between parties በፓርቲዎች ውስጥ ማለት ነው what is the most likely conflict resolution strategy used by the head a avoidance b collaboration c accommodation d competition አሁን እዚህ ጋር ምንድነው avoidance collaboration accommodation competition የሚባሉ የኮንፍሊክት ሪዞሉሽን ማኔጅመንት አፕሮቾች ወይም ስታይሎች አሉ የት ላይ ነርሲንግ ሊደርሺፕ ላይ ኮንፍሊክት ሪዞሉሽን ቻፕተር ላይ ማለት ነው ሶ ስለዚህ ይሄንን አቮይደንስ ማለት ማስወገድ ነው ኮላቦሬሽን በጋራ መስራት ነው አኮሞዴሽንም ደግሞ ለሌሎች አሳልፎ ራሱን እንትን የሚያደርግ ነው ኮምፒቲሽን ደግሞ ውድድር ነው ግልጽ ነው ስለዚህ አሁን እዚህ ላይ ምንድነው አሰርቲቭነስ እና ኮኦፕሬሽን የያዘው ማን ነው ኮላቦሬሽን ነው አሰርቲቭነስ ማለት ከራስ ጥቅም አንፃርም ከሌሎች ጋር ሊንክ ከማድረግ አንፃርም አሁን ኮምፒቲሽንን ብንወስድ ለምሳሌ እሱ ወደቀ አልወደቀ ጉዳይ አይደለም ግን እኔ ማሳካት አሸንፌ መውጣት አለብኝ ነው አቮይደንስ ደግሞ አንተ ያልከው ውሰድ አንተ ልክ እኔ ግጭት አልፈልገውም የሚል ፓሲቭ ነው አሰርቲቭ አይደለም ማለት ነው እነሱ ሶ ስለዚህ እንደዚህ አይነት ሰዎች ስላሉ the answer will be collaboration ይሆናል ማለት ነው okay a measles outbreak occurred in the ወረዳ የሚዝል ወረርሽኝ በወረዳ ላይ ተነስቶ ነበር following mass population displacement because of conflict okay following mass population displacement because of conflict ስለዚህ በግጭት የተነሳ ምንድነው በሰዎች በግጭት የተነሳ አንድ ቦታ ላይ ተሰብስቦ የሚዝል ወረርሽኝ ተነሳ then the head of the ወረዳ health office የወረዳው ጤና ቢሮ ኃላፊ reported the outbreak situation የወረርሽኙን ሁኔታ ሪፖርት አደረገ for the media ለሚዲያዎች okay ለሶሻል ሚዲያዎች and other people outside the organization ለሌሎች ሰዎች ከተቋሙ ውጪ ላሉት ማለት ነው what is the most likely managerial role the head played as the time ስለዚህ የተኛውን ማኔጀራል ሮል ላይ ተጠቀመው a disseminator b liaison c a spokesperson d monitor disseminator sharing information with the subordinate ነው እዛው ተቋሙ ላሉ ሰዎች ሼር ማድረግ ነው liaison internal እና external contact ማድረግ ነው spokesperson ግን sharing information outside the organization ነው monitor ደግሞ seeking information receiving information sharing information ነው so the answer will be a spokesperson ይሆናል ማለት ነው okay a woman who has been using IUCD for 6 months እናት መጠቀም IUCDን ለ6 ወር ያክል ተጠቅማለች came to clinic with complaint of lower abdominal pain የታችኛው የሆዴን ክፍል ያመኛል አለች pain during sexual intercourse ያመኛል on vaginal exam በምትደረግበት ሰዓት uterine and cervical tenderness ማህፀኗና ሰርቪክሷ ስትነካ ያማታል were identified እንደሚያማት ገለጹ ማለት ነው what is the priority nursing diagnosis for this woman ለዚህች እናት የመጀመሪያው ችግር ሊሆን የሚችለው የትኛው ነው a risk for infection b risk for injury c risk for trauma d risk for bleeding the answer will be risk for infection ነው የሚሆነው ማለት ነው ኢንጁሪ እና ትራውማ ሲሚላር ናቸው ከትራውማ እና ከኢንጁሪ ቀጥሎ ብሊዲንግ ሊመጣ ይችላል but the priority nursing diagnosis risk for infection ነው ለኢንፌክሽን ተጋልጣለች የሚል ኤክስፔክታንስ ፕራዮሪቲ ከሌሎች ይቀድማቸዋል ማለት ነው the answer will be a ይሆናል ማለት ነው okay a female nurse attending hospital reform training introduces herself a female nurse ሴት ልጅ ናት ነርስ ናት ስለዚህ attending hospital reform training ስለዚህ ሆስፒታል ላይ ትሬኒንግ ላይ ተሳትፋለችና introduce herself ራሷን ያስተዋወቀች ነው as she is serving with skill and knowledge ስለዚህ ክህሎቷንና ዕውቀቷን ተጠቅማ እንደምትሰራ expected for a specific position she is assigned to so በአሳይን በተደረገችው ፖዚሽን
ስኪሏና ናውሌጇን ተጠቅማ እንደምትሰራ ራሷን አስተዋወቀች። what is the most likely managerial level of nurse expressed in this case? በዚህ ሁኔታ የማኔጀራል ሌቭል የነርሷ ማኔጀራል ሌቭሏ የተኛው ነው። ስለዚህ እንግዲህ እንደምታውቁት ማኔጀራል ሌቭል በዋናነት ምን አለ? ነን ማኔጀራል ኤምፕሎይ አለ። ምንም ስልጣን ላይ ፖዚሽን ላይ የሌለ ባለሙያ አለ። ፎር ኤግዛምፕል ነርስ ብንወስድ ፈርስት ሌቭል ኦፍ ማኔጀር ደግሞ አለ። እነዚህ ጀስት ዋርድ ሄድ ምናምን አካባቢ ያሉ። ሌላኛው ደግሞ ሚድል ሌቭሎች አሉ። ጀስት ነርሲንግ ዳይሬክተሮች። ቶፕ ሌቭሎች አሉ። ጀስት የሆስፒታል ዳይሬክተር ወይም ደግሞ ቺፍ ኤግዚኪዩቲቭ ምናምን የምንላቸው ወይም ደግሞ ሜዲካል ዳይሬክተርን መውሰድ እንችላለን። አስ ጀነራል ሆል አድርጎ የሚመሩ ሰዎች ማለት ነው። እዚህ ጋር ምን ይላል? ሷ ይሄን ካስተዋወቀች ኤ ፈርስት ሌቭል፣ ቢ ሚድል ሌቭል፣ ሲ ቶፕ ሌቭል፣ ዲ ሰከንድ ሌቭል። ዘ አንሰር ዊል ቢ ፈርስት ሌቭል ነው። ስኪል ኤንድ ምንድነው የተጠቀመችው? ናውሌጇን ተጠቅማ አሳይንድ በተደረገችባት ፖዚሽን ላይ እየሰራች እንደሆነ ራስዋን ስላስተዋወቀች ሞስት ላይክሊ ዚስ ኬዝ ኢዝ ፈርስት ሌቭል ማለት ነው። ስለዚህ ፈርስት አንደኛ ደረጃ ላይ ባለው ፖዚሽን ላይ እንዳለች ነው የሚያሳየው ማለት ነው። ኦኬ a nurse observed medication administration error. ነርሱ ሜዲኬሽን አድሚኒስትሬሽን by his friend working in medical ward. ሜዲካል ዋርድ ሁለት ነርሶች አሉ ማለት ነው። እዚህ ጋር ሜዲካል ዋርድ ላይ ከሚሰሩ ሰዎች አንዱ ነርስ ሜዲኬሽን አድሚኒስተር በሚያደርግበት ሰዓት መድኃኒት በሚሰጥበት ሰዓት አንዱ ነርስ ስህተት ሲሰራ ያየዋል። አየውና due to this the patient developed what minor complication and treated. ፔሸንቱ ምን ዲቨሎፕ አደረገ? ማይነር ቀለል ያለ ኮምፕሊኬሽን እና and treated ታከመ ማለት ነው። what is the first thing the nurse must do? ነርሱ ያየው ነርስ ምንድነው ማድረግ ያለበት? a confront his friend ጓደኛውን ማጋለጥ። b follow secretly and supervise ቀስ ብሎ በምስጥር ነርሱን መከታተል። ሲ ሪፖርት ቱ ነርስ ዳይሬክተር ነርሲንግ ዳይሬክተሮች ሪፖርት ማድረግ። ዲ ሪፖርት ቱ ሌጋል ጁዲሻሪ ቦዲ ለሚመለከተው ለህግ አካል ማቅረብ። ዘ አንሰር ዊል ቢ ሲ ሪፖርት ቱ ዘ ነርስ ዳይሬክተር ይሆናል ማለት ነው። ኦኬ ጀንደር ኦፊስ ኦፍ ሲቲ አድሚኒስትሬሽን። ስለዚህ ስነ ጾታ የከተማ መሪ የሆነ ኦርጋናይዝ ወርክሾፕስ ኦን ኢምፕሩቪንግ ጀንደር ኢኳሊቲን በተመለከተ ወርክሾፕ አዘጋጅተዋል። ቤዝድ ኦን ዘ ኢንቫይቴሽን ዘ ሲኢኦ ኦፍ ዘ ጀነራል ሆስፒታል። ስለዚህ የሆስፒታሉ በጋበዙት መሰረት የሆስፒታሉ ኃላፊ እዛ ቦታ ላይ ተገኝተዋል። ሜድስ ዋት አሁን ጀነራል ሆስፒታል ኃላፊ ምን አደረገ? ዘ ሲኢኦ ኦፍ ዘ ጀነራል ሆስፒታል ሜድ ስፒች አት ዘ ኢቨንት ሪፕሬዘንቲንግ ዘ ሆስፒታል ሆስፒታሉን ወክሎ ንግግር አደረገ። what is the most likely managerial role played by the CEO ወይም የሆስፒታል ኃላፊ ቺፍ ኤግዚኪዩቲቭ የምንለው ማለት ነው። a figure head፣ b influencer፣ c liaison፣ d monitor። እነዚህን ወርዶች ለዩዋቸው። ተደጋጋሚ በተለያየ ዳይሬክሽን ይጠየቃሉ፣ ግን በጣም ቀላል ናቸው። ቢመጡ መልሳቸዋለሁ የሚል እርግጠኛ መሆን መቻል አለባችሁ። ገና ጥያቄ ሳይዘጋጅ ሳይመጣ ማለት ነው። እዚህ ቦታ ላይ ጥያቄ የሚመጣ ከሆነ ኦኬ ፎከስ ኤሪያው ይሄ ነው። አዎ ሄደን ማየት ዩ ሲ እንዴት ቀላል እንደሆነ መረዳት ይቻላል። እሱ አሁን ማኔጀራል ሮል ውስጥ ፊገር ሄድ ነው። ፊገር ሄድ ደግሞ ሴሬሞኒ ሲምቦሊክ አክቲቪቲ ወይም ደግሞ ኦፕኒንግ ስፒች የመክፈቻ ንግግር የሚያደርግ ያንን ተቋሙን ወክሎ ማለት ነው። ስለዚህ ያንን በመወከል ይሄ የሚያሳየው ፊገር ሄድ ነው ማለት ነው። ኢንፍሉዌንሰር ምንድነው? ሞቲቬት የሚያደርግ ነው። ሌጂን ደግሞ ምንድነው? ኢንተርናል እና ኤክስተርናል ኮንታክት ማድረግ ነው። ሞኒተር ኢንፎርሜሽን ሲክ ማድረግ፣ ዲያግኖስ ማድረግ ምናምን ነው። መረጃዎችን ማጣራት፣ መመርመር፣ መቀበል እንደዛ አይነት ነገር ናቸው። ፊገር ሄድ ደግሞ ምንድነው? ኦፕኒንግ ስፒች፣ ሲምቦሊክ አክቲቪቲ ወክሎ ተቋሙን ማውራት፣ የሆነ ነገር እንትን ማድረግ ጀስት እንደዛ አይነት ነገሮች። ዘ አንሰር ዊል ቢ ኤ ይሆናል ማለት ነው። በዚህ አጋጣሚ ምናልባት ዴስ ነርሲንግ ኤግዛም ኤክሰርሳይዝ ሴንተር ግሩፕ የሚል ትልቅ ቻናል አለ። ምናልባት እዛ ቻናል ላይ መታችሁ በጣም ቆንጆ ሜምበሮች አሉ። በነገራችን ፓርቲሲፔት የሚያደርጉ ሁልጊዜ ጊዜያቸውን ሰውተው እንትን የሚያደርጉ ተማሪዎችም ስላሉበት እናንተም የማታውቁት ልጆች ካላችሁ ኮንታክት አድርጉኝ፣ ቴሌግራም ቻናሉን እልክላችኋለሁ። ሌላኛው ግን ለየት የሚያደርገው ዴስ ነርሲንግ ኦንላይን ክላስ በጣም በስፋት ብዙ ተማሪዎችን ሰፖርት ያደረገ የሚገኝ ኦንላይን ክላስ አለ።
ስለዚህ እዛ ክላስ ላይ ደግሞ ለመማር ለምትፈልጉ ዛሬ ነገ አትበሉ። እኛ ክላስ ጀምረን እየሄደ ነው፣ እየቆምን አይደለም፣ እየጠበቀን አይደለም። ሶ መድረስ ግን የእናንተ ፋንታ ነው። እኔ ኃላፊነቴን እወጣለሁ፣ እናንተም ኃላፊነታችሁ ለራሳችሁ ኃላፊነት መወጣት። ከዛስ ይሄንን ስታደርጉ ያጠናክራችኋል በነገራችን ላይ። ሶ ዛሬ ይሄንን ቪዲዮ ያያችሁ ልጆች ዴስ ነርሲንግ ኦንላይን ክላስ ምናልባት ኢንተረስትድ ከሆናችሁ ኮንታክት አድርጉኝ። እዛ ብትማሩ ደግሞ ይበልጥ ደግሞ ተጠቃሚ ትሆናላችሁ። ለምን በሳምንት ውስጥ 3 ጊዜ ምናምን ስለምንገናኝ ከተማሪዎች ጋር ሶ ያ ደግሞ ይበልጥ እናንተን በጣም በደንብ ሰፖርት ስለሚያደርጋችሁ እዛ ቻናል ላይ እንድታወሩኝ ቴሌግራም ላይ ኮንታክት ብታረጉኝ ብትደውሉልኝ በነፃነት አናግራችኋለሁ ባይ ዘ ዌይ። ስለዚህ ምናልባት የሚጨንቃችሁ ግራ ያገባችሁ ነገር ካለም በተቻለኝ መጠን ሰፖርት አደርጋችኋለሁ ማለት ነው። ስለዚህ በዚህ መሰረት እናንተም እንድትሄዱ ሪከመንድ አደርጋችኋለሁ። ምናልባት በ0931745423 ደውላችሁ ልታገኙ ትችላላችሁ፣ ወይም ደግሞ ስልኩን ሴቭ አድርጋችሁ በቴሌግራም ኮንታክት ልታደርጉኝ ትችላላችሁ ማለት ነው። እስከዚህ ሰዓት ድረስ ለእናንተም ቢሆን ጊዜያችሁን ሰውታችሁ ከኔ ጋር ቆይታ ስላደረጋችሁ እጅግ አድርጌ እያመሰገንኩኝ እኔም ደግሞ ከእናንተ ጋር ቆይታ ያደረኩት ዴስ ነበርኩኝ። ቴንክ ዩ ቬሪ ማች። ሰላማችሁ ይብዛ።